ባልሸት ነው ያለው አንቺ ገነት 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 ነው የምታቂው ገነት ድሮ ማለት የመጀመሪያ ባል 4 ኪሎ እዛ ተከራይታ እኔ ግቢ ነበር የምትኖረው አንቺ ግቢ ነበርች የመጀመሪያ ባልሽ ላይ አሁን ሌላ ባል ሌላ አግብቼ ነው ያለው መጀመሪያ ያገባሽው ባል አለ ከዛ ደግሞ ሌላ መጣ መጀመሪያ ሌላ ባል ነበርሽ ከዛ አሁን ሌላ ባል አለሽ እና መጀመሪያ ባል የነበረበት ግቢ ውስጥ ገነት የምትባል ሴት አለች አለች አው ትክክል ነው እኔ አባት ካለሩ አራሱ የሚገርም ነው በጣም በጣም እኔ ሰው ሁሉ እንደዚህ ፏ ያለች ልጅ በጣም ፏ ፏ ፏ እኔ አሁን ባታሳይኝ ነው አይቼ እሺ እሺ አይቻት ነው እኮ ነው መንፈስ ዓለም አይቼ ነው እሺ አባቴ ምክንያቱም ያንቺ ማህፀን ተቆልፏል ተዘክቷል አ ትክክል አባቴ ትክክል መውለድ ትፈልጋለሽ ግን አትቺ አልችልም ተዘክቷል ትክክል ነው አባቴ ከማ ፕሮፌሰር የእግዚአብሔር መንፈስ ዛሬ አንቺ ላይ ያለውን ድግምት ሲያፈርስ አሜን የተዘጋው ይከፈታል አሜን አመኘ ነው የመጣሁት ስሚኝ ትዳር አይሆንልሽም አንድ ልጅ ትፈልጋለሽ ልጅ የለሽም ሁለት የሚገርመው የሚበረክት ነገር የለም እጅሽ ላይ ሁሌ ባዶ ነው ሰው ያንቺ ህይወት ረጅም ነው ኦ ማይ ጋድ እግዚአብሔር አምላክ ዛሬ ትብታቡን ከላይሽ ላይ ቆርጣል አሜን አሜን አባቴ Hallelujah. Amen. Amen, amen. Amen. And so it's all. Amen, even. Amen. I never saw you have a tribute. Can I prophesy? Amen. Neziga. Lanchi. Yes, I am it. Amen. Look at this heart. Amen. Look at this. Amen. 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 ያዚዚጋ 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 ያዛንተም በናዝሬቱ ጌታ በኢየሱስ ስም ጂሰስ ታንክ ዩ ጂሰስ እሺ የኔ ወደኔ ሃይማኖት እንዲመጣ እንዲሁ ሁላችሁም ጸልዩልኝ የጌታ እንዲሆን ነው ወደ ጌታ እንዲመጣ ወደ ጌታ ካላል እኮ ነው ታዲያ አሜን ልጅ የሰጠኝ እሱ መስጠ መቀየር አያቅትም አባቴ ልጅ የሰጠኝ ስሙ ማን ነው ማሙሽ ጌታ ማሙሽ በይ ማሙሽ 3 ወር ብቻ ሰጣለሁ 3 ወር ብቻ ሰጣለሁ ወደ ጌታ ቤት ወደ ጌታ ቤት ትመጣለህ ትመጣለህ አሜን አባቴ ነይ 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 ቆይ 1 2 3 4 5 6 7 8 9 10 11 ከ11 ሳምንት በኋላ አንቺ ትጸንሻለሽ አሜን አሜን አላልሽማ አሜን ከ12 ሳምንት በኋላ አሜን ባልሽ ይመጣል አሜን አሜን ያዙ ያዙ በጌታ በዚህ ያዙ አለ ወሰዱ በዚህ ወሰዱ ሃሌሉያ ኢየሱስ ማን ነው ልጅ መውለድ ማይችላል ለዚህ ውስጥ እዚህ ጋር እዚህ ያሉ አሁን ይሄ ጭንገፋን የሚሰብር ቅባት ላይዋ ላይ አለ አምስት ሴቶች ብቻ ተነሱና እንኳን ደስ አለሽ በሉና ጨብጧት አምስት ይጋባባቸዋል ኦ አስሮ ነው እንኳን ደስ አለሽ እንኳን ደስ አለሽ የሚመጣ የሚከበር የሚነገስ ኢየሱስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።